ሰላም ሰላም ውድ የቻናሌ ቤተሰቦች እንደምንከረማችሁ። እኔ እጅግ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የቀረብኩት ስለ ሀብሀብ ነው። ሀብሀብ እንዴት ነው የበሰለውን መለየት የምንችለው የሚለው ነው ይዤላችሁ የቀረብኩት። አብራችን ቆዩ። መጀመሪያ እስቲ ሳይዞቹ ትንሽ እናውራ። ሳይዞቹ እቺ ለምሳሌ ሚኒ ወተር ሜሎን ነች። ትንሿ ሀብሀብ በዚህ አይነት ሳይዝም በገበያ ላይ ይገኛሉ። እነዚህ በጣም አሪፍ ናቸው። ቤተሰብ ለሌለው ሰው ጥሩ ሳይዞች ናቸው። ይህንኑ ሳይዝ ይዘው ይበስላሉ ማለት ነው። ሌሎቹ እነዚህ ናቸው። በተለይ በምዕራቡ ዓለም በጣም የተለመዱት አይነቶች እነዚህ ናቸው። ወተር ሜሎን ብዙ አይነት አለ፣ በጣም ትልልቅም አለ። አሁን ኢትዮጵያ ወደ ናዝሬት መንገድ ላይ ወደ ሞጆ አካባቢ መንገድ ላይ የሚሸጡት የሉ? በጣም ትልልቅ ብርቱካናማ ከለር ያላቸው እንደሱ አይነቶቹም አሉ። ይሄ ደግሞ በጣም በምዕራቡ ዓለም የተለመደው አይነት ነው እና ሳይዛቸው እንደዚህ አይነት አለ። ሞዳራዎች አሉ፣ ሞዴል ያሉ ሳይዞች አሉ። ግን ሁሉንም ደግሞ የምንለይበት መንገድ ሁለት ነው፣ የበሰለውን ለማወቅ እሱም በድምፅና በከለራቸው በማየት ነው የምናውቀው። እስቲ እሱን ደግሞ እንያ። እሺ፣ አሁን የበሰለውን እስቲ ገምቱ። እናንተ እስቲ ገምቱ፣ ከዚህ ከአራቱ የትኛውን ትታነሳላችሁ ስትገዙ? አራቱ የቱ ነው የበሰለው? እስቲ አንድ ቻሌንጅ ልስጣችሁ። አንዱን መርጣችኋል። እሺ፣ ከዚህኛው ጀምረን እናያለን። ይሄኛው እንደምታዩት ወጥ የሆነ ግሪን ከለር ነው ያለው። ይታያለን እና ይሄ ከተገዛ ኦልሞስት ወደ 2 ሳምንት አካባቢ ነው። ምንም አይነት የከለር ለውጥ አላመጣም። ግሪን ነበር ስገዛው፣ አሁንም ግሪን አልተቀየረም። እና ይሄ እንግዲህ በከለር ስናይ ይሄ ያልበሰለ ወተር ሜሎን ከለር ነው ያለው፣ ወይም ሳይበስል የተቀጠፈ። ስለዚህ እንደዚህ ግሪን የሆነ ሙሉ ለሙሉ መግዛት የለብንም። ገዝተን ብናስቀምጠውም አይበስልም። ኦልሞስት 2 ዊክስ ምንም የተቀየረ ነገር የለም። ይሄ ነው። ወደ ሁለተኛው ስንመጣ እቺ ናት። ይሄኛው ደግሞ ከገዛሁት ወደ 1 ሳምንቱ ነው። አልተቀየረም፣ ከለሩን አልቀየረም። ግን እንደምታዩት የተወሰነ በስሏል ማለት ነው። እዛው ተክሉ ላይ እያለ ሳይቀጠፍ ነው የሚበስለው ብያቸዋለሁ። እዛው ላይ እያለ የተወሰነ በስሏል እና ይሄ የቅቤ ከለር ይኖረዋል ማለት ነው እዚህ ጋር እና በጣም የበሰለው እንግዲህ ምን አይነት ነው? በጣም ጥሩ የቅቤ ከለር፣ ነጣ ያለ ሳይሆን ቢጫ ከለር፣ የቅቤ ከለር ሲኖረው የበለጠ የበሰለ ይሆናል ማለት ነው። አሁን ይሄኛውን ላሳያችሁ። አያችሁት? በጣም ቢጫ ሆኗል። ቀይ በጣም በስሏል። እና አንዳንዴ ደግሞ የተለያየ ቦታ ልታገኙ ትችላላችሁ ከአንድ በላይ እንደዚች እና ይሄ በጣም በጥሩ ሁኔታ እዛው ተክሉ ላይ እያለ የበሰለ ወተር ሜሎን ከተገዛ በኋላ ወተር ሜሎን አይበስልም። እና ምንድን ነው ይሄ ፍሩት ውስጥ ያለ ፍሩቶቹን የሚያበስል ሆርሞን ኢትሊን የለውም፣ ወይም በጣም ትንሽ ነው ያለው። ትንሽ የጣዕም ለውጥ ያመጣል ከተቀጠፈ በኋላ እንጂ እላው ላይ ሆኖ ያልበሰለ ሰዓቱ ያልተቀጠፈ ቀድሞ የተቀጠፈ ወተር ሜሎን ጥሩ አይነት አይሆንም ማለት ነው። ደረቅ ይላል። ውስጡ ከለሩ ቀይ ነው የሚሆን ከለሩ ጋር ስትሄዱ ስለ የሚሸውደን ሲቆረጥ ቀይ ነው ሁሌ። ግን ውሃነቱ ይዘናል አይደለም። ልክ እንዴት ነው የሆነ ያልበሰለ ብርቱካን በቂ ውሃ የለውም ማለት፣ በደንብ ሲበስል ነው ውሃውን የሚያመጣው። ልክ እንደዛ ትንሽ ደረቅ ማለት ባህሪ ያለው
ስኳሩነቱም የወተር ሚሉን ደስ የሚል ጣፋጭ ለስለስ ያለ ስኳር መጠኑም ያነሰ ነው እና ብዙም የምትወዱ ጣም አይደለም ያለው ይሄ ነው ያው እቺ ቀደም ዳቋጩ ሚኒ ወተር ሚሉን አለች ይበቃፈል በቂ ነው ለዚህ መጠን ይሄና ግን በስሏል ኦልሞስት ወደ ቢጫ ያደላ ነው በጥሩ ሁኔታ ነው የተከተፈው መካከል በመካከለኛ ደረጃ በስላለች እቺ እና ይሄ ነው እንግዲህ ምን ልለይበት በከለር ስም ላይ ማለት ነው ሁለተኛው ምን ልለይበት ዘዴ ደግሞ በድምጽ እሱን ደግሞ እናያለን እሺ አሁን በጣም የበሰለውን እና ይሄንን ጥሬ ያልኳችሁ ከጥሬውና ከበሰለውን በድምጽ ምን ልለየው አሁን አዳምጡ ይሄኛው ድምጻችሁን አይመልስም ስታንፈኩ ይሄ ያስተጋባል እንደ ኢኮ ነገር አለው እና ድምጹን ይመልስላችኋል እሺ የመጨረሻው ቲፕ ሰጣችሁ ምንድነው የበሰለው ብቻ የ ክሬም ካለር የክሬም ካለር ያለውን ከገዛችሁ በኋላ ቢበዛ ከአምስት ቀን በላይ አታቆዩት አልበለዚያ ምን ይሆናል ውሃው በጣም ስለሚከብደው በጣም ወተሪ የሆነ ነው የሚሄደው ውሃው የበዛ ነው የሚሄደው በዛ ይበሰለው ማለት ነው ለመሸከም አይችልም ከሆነ በኋላ ምን ይሆናል ይፈሳል ውሃው በቃ እና ሙሉ ወተር ሚሆን ነው የምታጡት ስለዚህ ሜክ ሹር የበሰለውን ከገዛችሁ እስከ አምስት ቀን ባለው ተጠቀሙት ቆራጥ ቆራጣችሁ ደግሞ ፍሪጅ ውስጥ ካረጋችሁት ማክሲመም 3 ቀን መቆየት ይችላል ከዛ ይሄ ከሽ ከሽ የሚለው ደስ የሚለው ነገር አይኖርም ማለት ነው ይሄ ነው እንግዲህ ወተር ሚሉን በተመለከተ ይዤላችሁ የቀረብኩት እንግዲህ በተለይ በሰሜኑ ንፍቀ ክበብ ላላችሁ አሁን የበጋ ጊዜ ነው እንጆ ያድርጉ ከባርቢኪዋችሁ ጋራ በጣም አሪፍ የሰመር ዲዘርት ነው እንግዲህ ለዛሬ ያዘጋጀሁላችሁ ይሄ ነበር እንደምትወዱት ተስፋ አደርጋለሁ እንግዲህ ቪዲዮውን ከወደዳችሁት ላይክ ማድረጋችሁን አትርሱ ኮሜንታችሁንም ጻፉልኝ ስለብሩነታችሁ ድጋሚ አመሰግናለሁ በሌላ ተመሳሳይ ቪዲዮ እስከምንገናኝ በያላችሁበት ሰላም